የተባበሩት መንግስታት ድርጅት መስከረም 24 ቀን 2015 ዓ.ም በዓድ ዳዕሮ የድሮን ጥቃት የተፈጸመበት አካባቢ ተፈናቃዮች የሚኖርበት ቦታ ስለመሆኑ ባለፈው ዓመት ለፋሽስት የአብይ ቡድን መረጃ ሰጥተውት እንደነበር ይፋ አደረገ። ድርጅቱ በዓድ ዳዕሮ ከተማ የተፈጸመውን የድሮን ጥቃት አስመልክቶ ባወጣው መግለጫ እንዳስታወቀው ጥቃቱን ሕፃናትን ጨምሮ ሌሎች ተፈናቃዮችን ኢላማ ያደረገ ነው ብሎታል። አካባቢው ከምዕራብ ትግራይ የተፈናቀሉ የትግራይ ተወላጆች የተጠለሉበት ቦታ መሆኑን ለፋሽስቱ የአብይ ቡድን ባለፈው ዓመት ጥር ወር ላይ ማሳወቁንም በመግለጫው ተመላክቷል። ቦታው ተፈናቃዮች መጠለያ ዝርዝር ውስጥ መካተቱን የሚገልጽ ደብዳቤ ለፋሽስት የአብይ ቡድን የተላከለት መሆኑን የሚያረጋግጥ የደብዳቤው ኮፒ መገኘቱንም ሮይተርስ አጋልጧል። ደብዳቤው ትክክለኛና ኮፒ ስለመሆኑ ከሁለት የድርጅቱ ሰራተኞች ከአንድ የእርዳታ ድርጅት ሰራተኛ ማረጋገጡንም ነው ሮይተርስ ያስታወቀው። ባለፈው ማክሰኞ በዓድ ዳዕሮ በተፈናቃዮች በተፈጸመ ጥቃት ላይ ከ65 በላይ ሰዎች ሲገደሉ ከ70 በላይ ሰላማውያን ዜጎች ከባድ ጉዳት እንደደረሰባቸው የሚታወቅ ነው።